የገናው አለ ልዩ ዝግጅት ዋና አጋር ኢትዮ ቴሌኮም ለመላው ገና ታላቅ ገጸ በረከት ልደቱ ራሱ ስጦታ ለአባብዬ ጋቢ ለማሚዬ ሽልምኩታ ፍቅርና መተሳሰባችን ይደንቃል ወግና ባህላችን ይደምቃል አሲና ገናይ ለባል ስጦታ ገንዘብ ይላክሉት ወዲያው በጅ ስልቆት የባል ገበያው ደርቷል ገንዘብ በቦርሳ ቀርቷል ሲገበያይ ድንገት ገንዘብ ቢጎሎት ቴሌብር እንደክስ ያለሎት በቴሌብር ግብይቱ ሰመረ የባል ድባቡ አማረ መልካም የገና በዓል የኢትዮጵያውያን ድምቀት ቀለም ኢትዮ ቴሌኮም ለማለዳ ንጋት ሲበሰር የልደቱ መልካም ዜና በዳዊት ከተማ ሲነገር ለጓጓንለት ቀን ደርሰን ዙሪያችን በመስራቅ ኮከብ ሲታጀብ ለቀለማት ህብር ውበታችን ይደምቃል ለልደቱ መልካምነት ለሐሴት ጊዜ አንፈጭም ያለን ነገር ጥቂት የልጅነት ቢመስል እንኳ በታላቁ ደስታ የምስራች ፈገግታን ሰራበታለን በግርግም ተኝቶ ጌታችንን ስናይ እንደረኞቹን ቦርቃለን ብርሃን ልደቱ አንድነታችን ይደምቃል መጎናጸፊያችን ያንጸባርቃል ብርሃን
ብርሃናችን ከኛም አልፎ በዙሪያችን ያሉትን ያፈካል መልካም ዜና የምናበስርበት የገና በዓል ይሁንልን መልካም በዓል አዋሽ ባንክ እንኳን ለገና በዓል በሰላም አደረሳችሁ የፌደራል ቤቶች ኮርፖሬሽን በአገራዊ ለውጡ ራሱን ለውጦ ጠንካራ የመፈጸም አቅም ያለው ውጤታማና ትርፋማ የመንግስት የልማት ድርጅት መፍጠር ይቻለ ዘመናዊ አሰራር ተከትሎ ፈጣን ቀልጣፋና በቴክኖሎጂ የተደገፈ አገልግሎት እያቀረበ ያለ ውጤታማ ተቋም ዘመናዊ የግንባታ ቴክኖሎጂን በመጠቀም የመኖሪያ ቤት እጥረትን ለመቅረፍ ተክቶ እየሰራ ያለ መንግስታዊ ተቋም አገራዊ የብልጽግና ራዕይ የሰነቀ የግንባታ ጥራት ቅልጥፍና ዘመናዊነት መለያው የሆነ የህዝብ ሀብት የሆኑ ይዞታዎችንና ቤቶችን ከህገወጦች በፍርድ ቤት ተከራክሮ በማስመለስ በቢሊዮን የሚገመት ሀብት ለመንግስት እንዲመለስ አድርጓል። የፌደራል ቤቶች ኮርፖሬሽን የደረጃ 1 ኮንትራክተርነትና አማካሪነት ፈቃድ ያለው ሲሆን በተለያዩ የአገሪቱ ክፍሎች በአዲስ ቴክኖሎጂ የሚገነቡ ግንባታዎችን በማማከር ከራሱ አልፎ የመንግስት ተቋማትን ቢሮዎችን የሪኖቬሽንና የማስዋብ ስራ በብቃት እየሰራ ይገኛል። የፌደራል ቤቶች ኮርፖሬሽን ትላንትን አስቦ አልቆመም፣ ዛሬን ሰርቶ አልጠገበም፣ ከውኖም አልረካም። የተቋሙ ህልም መዳረሻ ነገ ነው። መልካም በዓል። የፌደራል ቤቶች ኮርፖሬሽን ለሁለንተናዊ ለውጥ የሚተጋ ዓለም ላይ ውድ የሆነው ስጦታ ለሰው ልጆች የተሰጠበት ልዩ ቀን ከፈጣሪያችን ጋር ያስታረቀን ውድ ስጦታ እንኳን ለገና በዓል በሰላም አደረሳችሁ። የገናን በዓል በእርቅ የበደለን ይቅር በማለት እንዲያሳልፉ እየተመኘን ሲጓዙ ልንከተሎ ሲያጡ ልንተካሎ ሲደክሙ ልንደግፎ በሐዘኖ ልንደርስሎ በዘመኔ ካበተ ልምዳችንን በፋይናንስ የደረጃ አቅማችንን ይዘን ምንጊዜም ከርሶ ጎናል። በዓሉን በቤተሰቦ መካከል ሆነው በወዳጅ ዘመድ ተከበው ከቁጥር ሳይጎሉ በስራው ስኬታማ ሆነው በሰላም በፍቅርና በህብረት ማሳለፍ ታላቅ ደስታን ይሰጣል። መልካም የገና በዓል። አስተማማኝ አጋሮ የኢትዮጵያ መድን ድርጅት። የዚህ ሰዓት አጋሮች ኢትዮ ቴሌኮም ዋና አጋር፣ ሲንቄ ባንክ የክብር አጋር፣ ሞሃ የለስላሳ መጠጦች ኢንዱስትሪ አክሲዮን ማህበር የክብር አጋር። ተመረጥ የገና በዓል በሰላም አደረሰን። ባልደረቦቼ አብራችሁን ያላችሁ እዚህም ሁላችንም እንኳን አደረሰን። በድጋሚ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ከኢትዮ ጅቡቲ የምድር ባቡር ትራንስፖርት አክሲዮን ማህበር ጋር በጋራ በመተባበር ያዘጋጀው ደማቅ የበዓል ፕሮግራም ካሁን ሰዓት ጀምሮ ወደ ተመልካቾቻችን እየተሻገረ የሚቆይ ነው የሚሆነው። ዘገዝግዞ በጣም ደስ ይላል። እንግዲህ እንደዚህ ደስ የሚል ቆንጆ ምሽት ከኛ ጋር ታሳልፋላችሁ። እንግዲህ ከመነሻችን ጀምሮ ስንነሳ ኢትዮ ጅቡቲ የምድር ባቡር ትራንስፖርት መነሻው ለቡ ላይ ነው። ከዛ ጀምሮ ማልደን ተነስተን ነው ድሬ የደረስነው። ድሬ ያው እንደተለመደው እንግዳ ተቀባይነቷ ይታወቃል። በደንብ ተንከባክባ ተቀብላናለች። ደስ እንዳለን እስካሁን ድረስ አለን። ለእናንተም ደግሞ ደስ የሚያሰኛችሁን ፕሮግራሞች ከዚህ ወደ እናንተ እናደርሳለን። በድጋሚ እንኳን አደረሳችሁ። መልካም በዓል። የምንገኘው በፍቅር ሀገሯ ድሬዳዋ። ድሬዳዋ የበረሃዋ ንግስ። እንግዲህ ባቡር ደግሞ ከድሬዳዋ ጋር አብሮ የሚነሳ በሰው ልጅ ስልጣኔ ውስጥ ትልቅ አስተዋጽኦ ያለው ነው። ይህ ትልቅ አስተዋጽኦ ያለው ባቡር ደግሞ በዚህ ዝግጅታችንም ትልቅ ጉዳይ ነው። ትልቅ ጉዳይ ሆኖ በደንብ ከግርስ ከራሱ እንፈተሻለን። ሙሉ ፍርጎን እንፈተሻለን። ተመልካቾቻችን በዓልን ከኛ ጋር ለቡፍሪ የኢትዮ ጅቡቲ የባቡር ጣቢያ አዲስ አበባ ያለውን ጉዞ ከዛ ነው የምንጀምረውና ለሊት ነው የተነሳው። 10 ሰዓት ላይ ለሊት ነው የተነሳነው። እዛ ጣቢያው ያው ታቁታላችሁ እዚህ ያላችሁ ለተመልካቾች ነው የምንናገረው። ለሊት ነው የተነሳነው። ብዙም ያስገርሙ ነገሮች አይተናል። ከሶፊ ሻንጣ ጀምሮ እሱ ሆዲ ከብዳር ሲልኩ ብርዱ ማለት ነው ሻንጣው ማለት ነው ይላል። ከለቡ ጀምረን እዚህ ድሬዳዋ ድረስ እስከምንመጣ ድረስ ያሉትን አዝናኝ ነገሮች
እናጫውታችኋለን ተመልካቾቻችን። ያገሬ ሰው መተረት ይችላል በስኔን ቋጠሮ ደግሞ የሚወደውን ወዳጁን በጣም ጥልቅ በሆነ ስሜት የሸኘበት ሙዚቃ ነው ሲመለስም ደግሞ እንደዚሁ ያለው ነገር አለ ስኔን ቋጥሯል ተመለሰ ባቡሩ ወጣት ይዞ በሙሉ ተመለሰ ባቡሩ ወጣት ይዞ በሙሉ በማለት እንግዲህ ባቡሩን ተቀብሎታል አንተ እንዳልከውም ሐሳቡ ማብሮ ሄዶ ነበር ባቡሩ ሲመለስ የሰውም ቀልብ ሐሳቡ ሁሉ ነገሩ አብሮ ተመለሰ ታስታውሱ እንደሆነ ሁላችሁም የኮሪያ ዘማቾች እና ምን ይባላል አይደለ የመጀመሪያዎቹ የኮሪያ ዘማቾች የዘመቱት ወደ ኮሪያ ሄዱት በባቡር ነበርና አቤት ሰዎቻቸው እዚህ ሊሸኛቸው ሲመጡ ካሳት ሰማናቸው ለመጀመሪያ ጊዜ እንማለ ባቡሩ የሚለውን ዘፈን እዚህ መተው በክራር የተጫወቱላቸው ከዛም ደግሞ ተመለሰ የሚለውንም በተመሳሳይ እንደዚሁ ማለት ነው ከዛ በኋላ በጣም ብዙ ሰዎች ተጫውተውታል ይሄን ዘፈን ትውሳ ብዙ ነው ባቡሩ እንማለ ቀደም ምንም ራሳችን አውርተን ምንም ባላየና ባልሰማ እነዚህ አለፍናቸው ምን አዝመራቶ አንተ ደሙ ከጅብ አራጅብ በኋላ ያምር ጅብ ነው አየለ እነተን እኮ ነው ጅብ አለ ጅብ ነው ተመልካቾቻችን እሺ እሺ ጅብ አለ ተፈጣሪ ሰው አይደለም ነው ስለያችሁ ታውት በኋላ የጎደለ ነገር እየተሰማኝ ነው በስማ ጌታ አድርጎ ነው ሰውን የለመደው የፍየሉን ቆዳ መጣና ወሰደው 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 ወይ ቡኔ ወይ ሐረሪ ወይ ሐረሪ ይህንን ፕሮግራም በአጋርነት ወደ እናንተ ያቀረቡት የኢትዮ ጅቡቲ ምድር ባቡር ትራንስፖርት አክሲዮን ማህበር የኢትዮጵያ መድን ድርጅትና አዋሽ ባንክ ናቸው እነሱንም አመስግኑልኝ ያለው ጅቡ እንዳይለው እንዳይጣላን በኋላ ስጋው ሲጠበስ አብሮን እንዲበላ ሰምን ዲበላኒ ሰምን ዲበላ ሳፊ ገናየ ዲገናየ እዚህ ጋር እናታችን ጥዑም ቡና እያዘጋጁ ነው እዚህ ጋር ደግሞ አዝሚቲ አዝሚቲ በድሬ ሲቲ ቀደርግልናል ድምጻዊም ነው የመጀመሪያው ባቡር የተጀመረበት ቦታ ላይ ከች ብለን ደስታ ገናን ያከበርን ገኛለን ይሄ በጣም እድለኝነት ነው በጣም ደስ የሚል ነው ግን ደሞ የመጀመሪያው ሳንኖንም አንቀርም በባቡር ፒክ የተደረግን ቀጥ እዚህ ቦታ ላይ ቁጭ ብሎ ተደረግን እኮ ቅድም ሆነት እዚህ ቦታ ላይ ቁጭ ብሎ ከጅብ ጋር እየተጋፋ ፕሮግራም ያመረሰ የለም አዎ በኋላ የደረሰ የለም በጣም ደስ ብሎኛል እኔ በጣም አሪፍ ይሳቆ በማሲንቆ ነው ምን ለውኛ ይሳቅ ሞገስ እንኳን አደረሰ ይሲ ስላገኘነ ሀብረን ስለመጣን አብረን ባልን ስለምናከብር በጣም ደስ ይለናል እንደ አንድ ዜጋ ደስ ብሎኛል እንዴ ደሞ በቀጣይ ፕሮግራም አላቅም ወየራሱ የባቡሩ ተመሰረተበትን አመት ምረስ ያከብር እገኛለሁ የተስፋረጋለሁ በጣም ደስ ስላለኝ ማለት ነው ወንደሰን ከበደ በተለያዩ ስዕሎቹ እናውቀዋለን በዚህኛው ደግሞ ጉዞ ሰርፕራይዝ የሚያደርገንም ጉዳይ አለ አነነግራቸው ከበደ መንገድ ጣልፋችሁ ይቆዱ ሰላም ሰላም እንዴት ነሽ? እኔስ እንዴት ነሽ? አምሮባታል አይደል? በጣም አለባበሳችሁ በጣም ነው የሚያምረው። በጣም ያምራል። ጉዞ ልናደርግ ነበር በባል ወጣልን ነው ከአዲስ አበባ። እሺ። ስለዚህ ምን ያህል ነው የምከፍለው?
ይሄ 756 ብር ነው። ይሄ ደግሞ አልጋ ነው። 3 እስከ 3 ነው መሃል ያለው። እንዴ አንቺ ይጂልኛለሽ ካሰብ። ስለዚህ አልጋ ያለው ሲሆን ስንት ይሆናል ማለት ነው? ይሄ ከላይ ያለው 1026 ነው። ይሄ ደግሞ መሃል ላይ 1350 ብር ነው። ይሄ ደግሞ 1512 ቪአይፒም አለ። ይሄ ደግሞ 4 ሰው ነው የሚገባው። በሩ ይዘጋል። ከላይ ያለው 1988 ብር። ይሄ ደግሞ 1998 ብር። በጣም ስለዚህ እስከ ድሬዳዋም እየተኛን መሄድ ትችላለህ። አረፍ ብለህ በጣም ቆንጆ። እሄዳለሁ ሀረር ባቡር ተሳፍሬ ያቺ ውብ ወጣት አያታለሁ ድሬ በሹሩባዋ ላይ ዛጎል ያሰችው ማሽና ጠባቂ አታስብ ዴቪ አራት አቋርጠ ካላ ምን ላርግ ማለት ሐሳብን ተረድቻለሁ እንደዚህ ያቋርጥኩኝ እንዴት ይሳካል ታገኛታለ ምን ሄደው ወደ ድሬዳዋ ማለት በቃ ድሬ ለኔ ነው ለኔ ነው ድሬ በእንድ ነው ምን ሄደው በባቡር ለሱ ነገር ለሱ ለማንኛውም አንድ ሰዎች እንግዲህ በታክሲ እንደለመዱት ማለት ነው ጫፍ ላይ ወራጅ አለ ጋቢና ካሉን አልሄድም መልሴን አምጣ እያሉ የሚከራከሩ ሰዎች አሉ አለ ወይ ለብቻ ካልከም ለብቻ እኛን እንዳጨምረን እንግዲህ በጣም ፈልሰስ ብለ ሰፋ ብለ የምትሄድበት ስለሆነ እንዳያሳስብ ለለ ችግር የለም እና እዚህ ውስጥ እንዴት ነው በባስ የሚሄድ ልምድ ያለው ለምን ጠየቀ ለምን ጠየቀ አይ ያው ባስ ላይ የመቆም ልምድ ያለው ካለ እዚህ ምን ሊተባበረን አይ በነገራችን ላይ እኮ እዚህ ምቾት ያለው እሱም እንዳያሳስብ ከአንድ ሰው በላይ መጫን ይችላል አልጋለው ረና ይያልሽ ፈታ ይያልክ ምርት ይችላል አቀመጥ መተኛትም ትችላለህና በጣም አታስብ ሐሳብ አይጎክ ስለዚህ ፈልሰስ ብለን ወደ ድሬ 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 ያል የታሉ የታሉ ክሮቻችን አው እቤታችሁ ዋ ዋና ዋና እዚህ ይዜ እንኳን ደህና ቆያችሁ ሰላም ነው እንዴት ነው አባቴ ለመጣችሁ በጣም ደስ ብሎናል ከእናንተ ጋር በመስራታችን ለዚህም ደግሞ ለመላው የክርስትና ማመን ተከታዮች እንኳን ለገና በዓል በሰላም አደረሳችሁ የባቡር አገልግሎት የሎጂስቲክስ ራ ማሳለጥ አንዱ አካል ይሁን እንጂ ሌሎች ተጨማሪ አገልግሎቶችን ይሰጣል ለሀገረ መንግስት ግንባታ በተለይ ደግሞ የኢኮኖሚ ተደራሽነት የሌለበት ቦታዎች ላይ የኢኮኖሚ እድገት እንዲመጣ የመጀመሪያው መሰረተ ልማት ሆኖ ያገለግላል ከተሞች እንዲመሰረቱ ከፍተኛ ሚና ይጫወታል እንደዚህም ደግሞ የተለያየ አይነት የስኪልስ ክህሎቶች ዴቨሎፕ የሚደረጉበት አሪና ነው በራሱ ለረጅም ጊዜ አፍሪካ ተሰቃይበት የነበረውን ኦቨርላፒንግ ኦፍ ፕሮሰስ ሬጉሌሽንስን መቅረፍ የሚያስችል መንገዶች የምንማርበት ነው ከዛም ባሻገር ግን ህዝብ ለህዝብ እንደ መወሰኛ ደረጃ የሚያስተሳስር ለምሳሌ ይሄ ካምፓኒ ሁለቱም ሀገሮች ካምፓኒ ነው የጅቡቲያውያንም ኢትዮጵያውያንም አብሮ በጋራ ነው የሚሰሩት የኔ ምክትል
እንደዚህ ጅቡቲ ነው ያሉት ሐሰን ካሚል ይባላሉ አብረን በጋራ ነው መንሰራው የቦርዱም እንደዚህ ተዋቀረው ከሁለቱ በተወጣጡ ሚኒስተሮች ነው እንግዲህ በተለይ እንደዚህ በባለው ወቅት አንዱ ወሳኝ ነገር እንደምታውቁት ዘይት ነው ዘይት በተለይ ለኔቢት አይነቱ ደሃው የሚገባው ዘይት በጠቅላላ በኢትዮ ጅቡቲ ባቡር ትራንስፖርት ነው እስካሁን ድረስ ወደ 60 ሚሊዮን ሊትር የሚሆኑ ዘይቶች ገበያ ላይ እንዲመጡ አድርገናል ይሄን ስናደርግ ደግሞ በሚኒመም ኮስት ነው የምናደርገው ለዛም ወደ 20 ሚሊዮን አሁን ብቻ ባለው ኢንጌጅመንት ወደ 20 ሚሊዮን ብር ያህል ባቡር ካምፓኒው አጥቶ ነው ይሄን የሚያደርገው በቅርቡ የቱሪዝም ትሪፕ እንጀምራለን ከዚህ ወደ ጅቡቲ ከጅቡቲ ወደ ኢትዮጵያ ስፔሻል የሆነ ትሪትመንቶችን ከሆቴሎች ጋር ኢንጌጅ አድርገን እንጀምራለን እነዚህ ናቸው እንግዲህ ከብዙ በጥቂቱ በፓሴንጀር ትራንስፖርታችን የጨመርናቸው ለውጦች አስበረው ያለ እዚህ ካጠገቡ እኔ ያለውለት ከዚህ ካጠገቡ ቆዳውን ወሰደው ተሸወደ ጁ ቆዳውን ወሰደው አዝመራውን ቢያስብ ስላጣበት ስጋ ሄደ ጅቡ ሄደ ፍየሏን ፍለጋ እንዴት ያለ ጅብ ነው እንዴት ያለ ጅብ ነው እንዴት ያለ ጅብ ነው በጣም የሚያላግጥ በጣም የሚያላግጥ አጥንት የቶ ቆዳውን የሚግጥ አጥንቱን አንትቶ ቆዳ የሚግጥ ዳየ ገዳየ አብሮ የሚኖረው በመሳሰል ለጅቡ ብለናል መልካ አመት ባለ አንድ ላይ ነው የሚኖረው መልካም ጅቡ ተመልካቾቻችን ይሄንን መሳይ ጨዋታ እንበለው ከዚህ ይበልጣል ወይስ ያንሳል ባቡር ላይ እኮ በደንብ ተጫውተናል አንዴ በተለይ ተሳፋሪዎች በጣም ተደስተው ነበር እንደውም በተለይ የአዝሜና የይሳቆ የጥምረት ከበብሉ የተገጠመው ግጥም ውስጤ ቀርቷል እንዴ ሶፊ ታሪክ እንዴ እንኳን አደረሳችሁ እንኳን አደረሳችሁ እንኳን አደረሳችሁ ቆንም ሰላም ልበላችሁ እንኳን አደረሳችሁ ባቡር ሄዳችሁ ታቃላችሁ ከአያት ጦር ኃይሎች ይጅጃሉ አንዴ በከተማ ባቡር እኛው ግን የተለየ ድባብ ነው ያለው ሌላ ድባብ እኔ እንደዚህ አልጠበኩም እነት ከ10 አመት በፊት ይመስለኛል ቁልቢ ገብርኤል ይጫለው ይሄ ግን ይለያል ያውን በባቡር ሳይሆን በአውሮፕላን እንደመሄድ በይ ሀገራችን ይያየን እንዴ ነው ለዚህ ሲመቻል ከባቡሩ መንገድ የቆምኩት አሁን ስንቱን አሳልፈን እዘልቀው ይሆን ስንቱን አሳልፈን እዘልቀው ይሆን በበቅሎ በፈረስ ስንቱን አገር ዙሬ በበቅሎ በፈረስ ስንቱን አገር ዙሬ ዛሬ ግን ተመቸኝ አዲሱ ባቡሬ እየውየው መላነን መሜን መሜን እየውየው መሌን እየውየው መሌን ይወስዳል መልሶ ያመጣል መልሶ ይወስዳል መልሶ ያመጣል መልሶ ምድር ባቡራችን የኢትዮጵያ ምሰሶ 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 በአዲስ መልክ መጣን እንደገና ነግሶ ምድር ባቡራችን ያገሬ ምሰሶ መምየው እኔ የሚመጣ ባንተ የሚገባው ባንተ የሚወጣው ባንተ ማዳበሪያው ባንተ መኪናውም ባንተ አረ ሁሉ ነገር የሚገባው ባንተ እንደ ምድር ባቡር ማን ያበረከተ መምየው ቢደመጥ ውበቱ መቻልቆ ከተገናኙማ ይሳከማ ሲንቆ ከእንግዲህ ዝግጅቱ ማምሸቱ ነው ደምቆ አየው መሌ
አዝመራው ዘንድሮ ኪስ በጣም ከሳ እኔው መጣለሁ አትነሳ ላምሳ አየው መሌ ለየው አየው መሌ እታች አርጎታ ካዚ ጋርጎ ባላምሳ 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 አዝመራው ከቆራ 50 ብር አውጥቶ 50 ብር አውጥቶ ህዝቡን ላስደምመው ልስጥህና መጥ ህዝቡን ላስደምመው ልስጥህና መጥ የዳየ ገዳየ ገንዘምራ አባቱ ይሄዳል ደህ ይመጣል የዳይት ግን አይሄድም ያንተ አይሄድም የሱ ግን ይመጣል ይሄዳል ከዲ አፍሮ እንደሚለው ፍቅር ያሸንፋል ገዳየ ደስ ይላል ከናንተ ጋር ጉዞ እኔ ሲየንነት ይቺን ይዞ እነ ሶፈንያስ እነ ዴብ ጋር ጉዞ በጣም ነው የሚያምር በእግር የሚከዳል እንኳን በባቡር ገዳየ ገዳየ አረ ዘመዴ ልጅ ለመሰለ አይገኝም ጸጋ ግን አራርቅ እንዳይጠጋጋ ገዳየ ገዳየ በጣም ነው የሚስበኝ ያለባበስ ቋለገና ባላ ደረሰ ትሬና ቴንዳንስ ትሬና ቴንዳንስ ደፋቀና ያሉ ለኢትዮጵያ ሚለፉ የባቡር ወሰሶችን አይንካብን ክፉ እንደናንተ ሌሎች ምን አለ ቢጥሩ ቢለፉ ጀግና ሴቶቻችን በጣም ጀግና ናቸው አሁንም ለናገር እንደምንወዳቸው አዲሱ ፖሊስ ያልቀረም ተነድፎ ዘንድሮ ጨምሯል የናንተ ተሳትፎ አረ ዘባሪየር ገዳብየ ለይና ተመስጣችኋል አንዴ ግን በሞራል ብታሳይ ነው አስራ ዘጠኝ ስቴሽኖች አሉ በአጠቃላይ ከለቡ ጀምሮ እስከ ጅቡቲ ድረስ ሁሉም ስታንዳርድ ወይንም ደግሞ ይሄ ወጥነት አላቸው ከቀለም አቀባባቸው ጀምሮ ጥንታዊውን የመጀመሪያውን የምድር ባቡር አርክቴክቸራል ዲዛይኑን እንደጠበቁ ነው ሁሉም በየቦታው የቆምን ይያየን ነበር አይደል አዳማ ላይ ማይተናል መኤሶ ብዙ ስቴሽኖች ላይ ለማይት ሞከረናል በመሃል ሶፊ ጣፋ የት እንደሄደ ጣፋ ስንገባ ጣፋ በቃ ያለን በቃ ዞር ስንል የት እንደሄደ የነው ግን ሄድከው መንሱር የሚባል የለቡ ስቴሽን ማናጀር አለና ቀደም እንዳላችሁት የውጪው ዲዛይን እንዳለ ሆኖ ከዛ ውጪ ግን ለምሳሌ የባቡሩን ንቅስቀሳ ከለቡ እስከ ድሬዳዋ ድረስ ያለውን የባቡር ሂደት እያንዳንዱን የሚከታተሉበት ክፍል አለና አብዛኛዎቹ ኢትዮጵያውያን ሰራተኞች ናቸው ያሉትና ከዚህ በፊት በቻይኖች ነበር ንቅስቀሳ የሚደረግ የነበረው አሁን በሀገር ልጅ ቴክኖሎጂውን ግን ሽግግር ተደርጎበት የሚሰራበት ክፍል ያለው የቴክኖሎጂ ሂደት በጣም አስገርሞኛል ይሄና ሌሎች በጣም ብዙ ጉዳዮችን ግን አይተናል ለስራ ሰላም ነው ሰላም አለው አለን ማንንም ባል እኔ መንሱር ብርሃን አህመድ ባላለሁ የዚህ ፍሪ ሎቡ ባቡር ጣቢያ ስቴሽን ማስተር ነኝ ሎቡ ስቴሽን ነው ጀስት የሚገኝበት እዚህ ፍሪ ሎቡ ባቡር ጣቢያ የኦሮሚያ የነሱን ባህል የሚቀርጽ ናቸው የተለያዩ ቅርጻቅርጾች ያሉትና ለዛ ነው እነዚህ እዚህ ጋር እንዲቀመጥ ተደረጉ ማለት ነው። በነገራችን ሁለት አይነት ትራንስፖርት ነው ያለን ኢንተርሲቲ እና ኢንተርናሽናል። ኢንተርሲቲ የምንለው ከአዲስ አበባ እስከ ድሬዳዋ፣ ኢንተርናሽናል ደግሞ ከድሬዳዋ እስከ ነጋድ ጅቡቲ ውስጥ ማለት ነው። 8 ዊንዶ ነው ያለን ደግሞ ሰፊው ስቴሽናችንም ቲኬት ኦፊሳችንም ይሄንን ነው። ትልቁ ቮሊዩም የሚነሳው ከዚህ ነው እና ለዛ ነው ጀስት እንደዚህ ሰፋ ብሎ ያማረበት ያደረገበት ኬዝ ትልቁ የፓሰንጀር ቮሊዩማችን እዚህ ጋር ነው የሚነሳው ማለት ነው። አዎ እንደው ግን በቀን ውስጥ ምን ያህል ጉዞዎች ይኖራሉ እዚህ ጣቢያ ላይ? አዎ አሁን ለጊዜው በፈረንጅ በኦድ ናምበር በኦድ ሎክ ቀን ከአዲስ አበባ ወደ ድሬዳዋ ይሄዳል ማለት ነው። በሙሉ ቁጥር ደግሞ ከድሬዳዋ ወደዚህ ይመጣል ማለት ነው። እዚህ ጋር አክሰስ ማድረግ ይችላልህ ማለት ነው መጣ በኮሙኒኬሽናችን በማይክ ነው ኮሙኒኬት የምታደርጋት ከውስጥ ዋጋ ማለት ነው። በድጋሚ እንደልሽ ሰፊ እንግዳ መቀበያ ላይ ያላችሁ ከዛ ውጪ የጣራው ነገር በጣም ገርሞኛል። 18 ሜትር ነው የሚነሳው ድላይ ክሊኒንግ እንት ላይ ጽዳት ስራ ሲሰራ ራሱ አንድ ነገር ሜንተናንስ ሲሰራ ስለዚህ ከዚህ ወደዛ ማክሲማም ሄይቱ 18 ሜትር ነው ከፍተኛ ነው በነገራችን። ስለዚህ ሰውን ሳፎኬትድ ሳይጨናነቅ ምናምን እዚህ ጋር ከቮሊዩም አንጻር ነው ጀስት የኛው ክፍታችን እንት የሚያደርገው ነው።
እዚህ ጋር የፋየር ሴፍቲ የፋየር ሴፍቲ just ብዙ ነገሮች አሉና የቀደም ደርኮ እዛ ኮንትሮል ሩም አለን ስለዚህ የሆነ አላርም አሁን ለምሳሌ እዚህ ጋር አላርም እንትን ሲነሳ ይሄ አውቶማቲካሊ ከሲስተም ጋር ተገናኝቶ ራስ ነው ሻተር ይሄ ይዘጋል ማለት ነው ስለዚህ ይሄን ከዘጋ በኋላ እዚህ ያለው ሰፍሰፍ ሰራተኞቹ በፋየር ኤግዚት በሮች ይወጣሉ ማለት ነው አንዱ ለዛ እንጠቀምበት ስለዚህ ፕረስ አድርጌ ማሳየት ያ ስክላ ሳይ ያ ስለዚህ ይሄን ፕረስ ታደርገው ይሄንን አሁን በማኑዋል እኛ ስለምንጠቀምበት እዚህ ጋር የሚመጣው ድምጽ እንዳይወጣ ወደ ቢሮ ነው ሳሲነሳ ግን ራሱን አውቶማቲካሊ የሚዘጋው ያለ ሰው ማለት ነው ከዛ እንደ ለሰራተኛው ነው ወደ በኤግዚት በር ላይ ይወጣል ማለት ነው ያ ወርዳ እንደተዘጋ በመጨረሻው አይደል ስለዚህ ይሄ ሙሉ ተዘጋው ይሄ በሙሉ የኛ ቦስ ሳይድስ ይዘጋል ማለት ነው የስቴሽን ዲቲ ኦፊሳችን ነው ምንድነው እዚህ በኋላነት የሚከወነው ነገር ፓሰንጀርን እንቀበላለን ከሰበታ እስከ ደዋል ድረስ ነው የሚያሳየ ስራዘ እንትኖች ስቴሽኖች በሙሉ ስቴሽን ላይ ማለት ነው አሁን እዚህ ጋር ኦፕሬት የምናደርጋቸው ነገሮች ምንድን ነው አሁን ይሄ እዚህ ጋር ምን ይላል ቢሾፍቱ አለ ሰበታ አለ ለቡ እንደወደዴ ቢሾፍቱ ስቴሽኖች ይላልና አሁን እኛ የትኛው ነው ማለት ነው ለቡ ላይ ለቡ ስቴሽን ላይ ነው ማለት ነው እዚህ ጋር ለቡ ስቴሽን አራት ትራኮች አሉ ማለት ነው መቀበያ ከሰበታ እስከ አዳማ ያለው በሁለት መስመር ነው ይሄ ትራክ 1 ትራክ 2 ትራክ 3 ትራክ 4 ይባላል ማለት ነው ይሄን ኬዝ መብራት ሲጠፋ ደግሞ የያዘው ባቡር ያንዳንዱ ዲቴይል ጋር እዚህ ጋር ይጻፋሉ ማለት ነው አሁን CW4 ሁለት እንዳለ CW3 እነዚህ የባቡሮቹ ስም ናቸው ስለዚህ ስንት እንዳለ እዚህ ጋር ከነዚህ ቁጥር ስንት ባቡር እዚህኛው እንት እንዳለ ማወቅ ትችላለህ ማለት ነው ይህንን ፕሮግራም በአጋርነት ወደ እናንተ ያቀረቡት የኢትዮ ጅቡቲ ምድር ባቡር ትራንስፖርት አክሲዮን ማህበር የኢትዮጵያ መድን ድርጅትና አዋሽ ባንክ ናቸው እነሱን ማመስግን ሰማይ ደርበስለ ሲነጋለሊቱ ሰማይ ደርበስለ ሲነጋለሊቱ ጨንቀለው ጥብለው ድሬካንቺ መለይ ጨንቀለው ጥብለው ካንቺ መለይ ተገናኘን ሰደን እንደዚህ መራራቃችንን አስቸው እዚህ ለመገኘቱም እንግዲህ ባቡር ላይ የነበረው አጋጣሚ ነው ምክንያት የሆነው እኔ እንደውም በጣም የገረመኝ ቀደምም ስትተውሩ ነበር ባቡሩ ሼክ ያረግም ወንዴን ድንገት ነው ይሄድኩኝ አብዛኞቹ ሲሄድበት የነበረው ቦታ ዝግናቸው አለ አይደል ክፍል አለ አይደል ባቡሩ እዛ ተመለስኩኝ እነተም ወንዴ ነው እየሳለ አስቡት እንግዲህ ባቡር ላይ ስዕል መሳል እዚህ ሰዓት አጋሮች ኢትዮ ቴሌኮም ዋና አጋር ሲንቄ ባንክ የክብር አጋር ሞሃ የለስላሳ መጠጦች ኢንዱስትሪ አክሲዮን ማህበር የክብር አጋር ገና ታላቅ ገጸ በረከት ልደቱ ራሱ ስጦታ ለአባብዬ ጋቢ ለማሚዬ ሽልምኩታ ፍቅርና መተሳሰባችን ይደንቃል ወግና ባህላችን ይደምቃል አሲና ገናይ
لبال ستوتا غنزة بلا كلوت ودياو بجس الكوت يبال قبياو درتوال غنزة ببورساك ارتوال سي قبياي دنگت غنزة بيقولوت تيلي بر اندكيسي عاللوت بتيلي بر قبييتو سمرة يبال دبابو عمار ملكامي قنابال يتوب اعويان دمكت قلم يتيو تيليكوم لما لدى نقاط سيبسر يلدتو ملكام زينا بداويت كتماسي النقر لقواقوان اللتك اندرسن زورياتشن بمسراق كوكب سيتاجب لقلما تبر وبتاتشن يدمقال يلدتو ملكام النت لحسيت قزيان فجب ለነገር ኢቴሊጅነት ቢመስልንኳ በታላቁ ደስታ ይምስራች ፈገግታን ስራበታለን በግርግም ተኝቶ ጌታችንን ስናይ እንደረኞቹን ቦርቃለን ለደቱ አንድነታችን ይደምቃል መጎናጸፊያችን ያንጸባርቃል ብርሃናችን ከኛም አልፎ በዙሪያችን ያሉትን ያፈካል መልካም ዜና የምናበስርበት የገና በዓል ይሁንልን መልካም በዓል አዋሽ ባንክ እንኳን ለገና በዓል በሰላም አደረሳችሁ የፌደራል ቤቶች ኮርፖሬሽን በአገራዊ ለውጡ ራሱን ለውጦ ጠንካራ የመፈጸም አቅም ያለው ውጤታማና ትርፋማ የመንግስት የልማት ድርጅት መፍጠር ይቻለ ዘመናዊ አሰራር ተከትሎ ፈጣን ቀልጣፋና በቴክኖሎጂ የተደገፈ አገልግሎት ያቀረበ ያለ ውጤታማ ተቋም ዘመናዊ የግንባታ ቴክኖሎጂን በመጠቀም የመኖሪያ ቤት ጥራትን ለመቅረፍ ተክቶ እየሰራ ያለ መንግስታዊ ተቋም አገራዊ የብልጽግና ራዕይ የሰነቀ የግንባታ ጥራት ቅልጥፍና ዘመናዊነት መለያው የሆነ የህዝብ ሀብት የሆኑ ይዞታዎችንና ቤቶችን ከህገወጦች በፍርድ ቤት ተከራክሮ በማስመለስ በቢሊዮን የሚገመት ሀብት ለመንግስት እንዲመለስ አድርጓል። የፌደራል ቤቶች ኮርፖሬሽን የደረጃ 1 ኮንትራክተርነትና አማካሪነት ፈቃድ ያለው ሲሆን በተለያዩ የአገሪቱ ክፍሎች በአዲስ ቴክኖሎጂ የሚገነቡ ግንባታዎችን በማማከር ከራሱ አልፎ የመንግስት ተቋማትን ቢሮዎችን የሪኖቬሽንና የማስዋብ ስራ በብቃት እየሰራ ይገኛል። የፌደራል ቤቶች ኮርፖሬሽን ትላንትን አስቧል ቆመን ዛሬን ሰርቷል ጠገበም ከውኖም ማልረካም የተቋሙ ህልም መዳረሻ ነገ ነው መልካም በዓል የፌደራል ቤቶች ኮርፖሬሽን ለሁለንተናዊ ለውጥ የሚተጋ ዓለም ላይ ውድ የሆነው ስጦታ ለሰው ልጆች የተሰጠበት ልዩ ቀን ከፈጣሪያችን ጋር ያስታረቀን ውድ ስጦታ እንኳን ለገና በዓል በሰላም አደረሳችሁ የገናን በዓል በእርቅ የበደለን ይቅር በማለት እንዲያሳልፉ እየተመኘን ሲጓዙ ልንከተሉ ሲያጡ ልንተካሉ ሲደክሙ ልንደግፉ በሐዘኑ ልንደርስሉ በዘመን የካበተ ልምዳችንን በፋይናንስ የደረጃ አቅማችንን ይዘን ምንጊዜም ከርሶ ጎናለን በዓሉን በቤተሰቦ መካከል ሆነው በወዳጅ ዘመድ ተከበው ከቁጥር ሳይጎሉ በሥራው ስኬታማ ሆነው በሰላም በፍቅርና በህብረት ማሳለፍ ታላቅ ደስታን ይሰጣል መልካም የገና በዓል አስተማማኝ አጋሮ የኢትዮጵያ መድን ድርጅት እንዴ ነው አማን ነው ወይ አኔ እኮ ነው አይደለም እያልኩ ነው እኮ አልፌ ነበር ድምጽን አጥፍተህ እዚህ እ አው በስሱ እንደ ጉዞ ማስተዋሻ አስኪ የሆነች ነገር ልስራ ብዬ እና ምን ስኬቹን ጨርሰህ አሁን እዚህ ላይ እንትን እያልክ ነው እንደምታየው እንግዲህ ይሄ ነው አሁን ስኬቹ ንድፉ ይሄ ነው ግን በስራ ሂደት ደግሞ የተወሰነ እንቀይረው ያው እንዳለ ይሄ እንዳለ ይሆናል ግን
በእስራኤል ደግሞ የጨመርኩ መሰራቾ ነው ይገርም ነው ግን እንግዲህ ጉዞውን ጀመረን አሁን ወደ ኤረራ አካባቢ ደርሰናል ኦኬ በእነዚህ ሁሉ ሂደቶች ውስጥ አንተ የለህም ነበር ጠፍተ ነበር እዚህ ውስጥ እንግዲህ ደንበኛ መሳያ ቤት አድርገዋል አይ ያው ለጊዜው እና ባቡር ላይ እንዴት ነው ታዲያ መሳል ጥበብ መጠበብ ባቡር ላይ አይ እንደመጠበብ አትለው የእንደ ጉዞ ማስተዋሻ ወይ ዲያራ አይነት ነገር አለ አይደል እንደዛ ነው አሁን ድሬዳዋን ሳያት ኦልሞስት ከ ቆየ በጣም በልጅነቴ የመረን ነው አዎ በልጅነቴ ያየኋት ነው ድሬዳዋ ሀረርን በስዕል በመናምን ከማያት በፊት አሁን እየሄድኩባት ስለሆነ ጀስት እዛ እስከደርስ የሚሰማኝን ስሜት እዚህ ላይ ልስራና እንደገና ካየኋት በኋላ ደግሞ ምናልባት ስቱዲዮ ሲሄድ ምሰራው ይኖራል ግን አሁን የልጅነት ትውስታዬን መጽሔት ሚዲያ ላይ ምናምን የማያትን ነገር ሰባሰቤ እንደገና አሁን መልክዓ ምድሩንም ሳየው ደግሞ ፍንትው ብሎ ይታያል። ኧረ በጣም በጣም ደስ ይላል። በጣም ደግሞ በባቡር መሄድ አዎ በጣም ድሬና ባቡር በጣም የተቆራኙ ነገሮች ናቸው። በጣም በታሪክም ባቡር ይሄድ በታሪክም ብዙ ነገር አለውና ያንን አክቹዋል በደንብ ስካያት ድረስ ወይንም በአካል ቦታው ላይ ሆኜ ከማየቴ በፊት ቢያንስ አሁን ሳላያት በፊት ያለኝን ስሜት ወይንም በመናብ ማቃተል አሁን ልስራትና ከዛ በኋላ ደግሞ ወደ ስቱዲዮ ሰመለስ እንደገና ደግሞ ባየሁት ልክ የተሰማኝን እሰራዋለሁ ያሁን የመልካ ምድሩ የሐረርና የድሬዳዋን ስሜት ቢያንስ እንደዚህ ለሰራው የሞከርኩ ነው አይ በጣም ደስ ይላል እንግዲህ ውስጥ እንዳልከው ውስጥ የቆረቆሩ ነገሮች አሉ ስዕሉንም እንድትስል ያነሳሳህ ነገር አለ ምን አይነት ሊሆን እንደሚችል እንግዲህ ጨርሽው ማየት ነው መጨረሻ ነው ጨርሽው ታይታለች ግን ያጓጓል በጣም ይቅርታ ግን በጣም ትንሽ እንትን አልኩክ ምን አይ እንትን ይፈልጋል በጣም መመሰጥ አይ አይ ይሄ አንዳንድ ጊዜ እንደዚህ ነገሮች በተሳትፎ መምሰራቸው ነገሮች አሉ አሁን ያው ይሄ እንደዚህ በጥልቅ ተመስጦ ምናምን መሰራበት ሳይሆን just አውዱን ወይንም መንፈሱን እንዲጋባብ የምታረጋው ነገር እንዳልኩ በልጅነቴ ያየኋት ድሬዳዋና አረር ናቸውና እነሱን ነገሮች just አሁን ይሄድኩ ስለሆነ አሁን ሰዎች ራሱ ያዩኝ ነበር ቋንቋቸው ቆዳቸው እኔ ነው ይመስላል በቋንቋ ትንሽ እንለያያለ በተወሰነ ግን የሚሉት ነገር ይገባኛል እንደገና ደግሞ ካራክተሬንም ሳይው እንግዳ መሆኔንም ስለገባቸው ሰላምታቸው እንዳየው ሞቅ ያለ ነው አዎ እና እሱ ነገር እንግዲህ በቀጣይ ስለሌለ ስሜቱን ለማንጸባረቅ ሞክራለሁ በጣም እኔ ራስ እኮ አልጠበኩም አለፍኩና ከዛ ጻጉርህ ምናምን በጨረፍታ ነበር ያየው ከዛ ተመለስኩኝ ድንገት ነው ትንሽ ጋደም ብዬ ነው በምን አጋጣሚ እንደገባው ትንሽ ጋደም አልኩኝና ከዛ ተነስቼ ተወሰነ ኮስ ስኬች ላርግ ቢን ሰራውኝና ቆይ እንደውም ይሄን ያልከ ከመጣሁኝ ጀስት ወደ ሻራ ላይ ለገልብጦ ብዬ ስንደፋደፍ ነው የመጣው አይ በጣም ደስ ይላል እንግዲህ ጊዜም አሉ ሰድብህ አው ጥበብ እንዳትፋረደኝ አይ ችግር የለም እኔ እንደዚህ አይነት ነገሮች መረበሽ አይደለም ስሰራ ያወራሁም ነው የምሰራው ማለት ጆሮዬ ያን የባህሪ ይለያያል ጆሮዬ አንተ ጋር ሊሆን ይችላል ግን አይምሮዬና አይኔና እጄ እዚህ ጋር ነው የሚሆነው ምናልባት መልስ ስመልስልህ በሪፕሌይ እየዘገየው ሊሆን ይችላል እንጂ ያው በማል እሱን እያሰብክ አዎ በቃ እንግዲህ በሙሉ ቀልብህ እዚህ ላይ አድርግ ያው የውጭውንም በደንብ እየቃኘው ነው እየሰራ ያለው እንግዲህ ምን አይነት ሊሆን እንደሚችል መጨረሻ ላይ እናየዋለን እኔ ግን ጊዜ አሉ ሰድብህ ወንዲያችን እንገናኛለን እንግዲህ እሺ ስለተገናኘንም ደስ ብሎኛል እሺ ሰላሙንልኝ አሜን አሜን ቻው የገና በዓል ልዩ ዝግጅት ዋና አጋር ኢትዮ ቴሌኮም አሪፍ ጊዜ ነው ያሳለፈን ምን ገኘው ይሴ ካንተ ጋር ጉብኝት ያረግን ነበር ባቡሩ ጉዞ ከአዲስ አበባ ጀምሮ ወደ
ድሬዳዋ ሲመጣ እንግዲህ በየክፍሎቹ የገባን ከተሳፋሮች ጋር ዘና ያያልን አሪፍ ጊዜ ነበር ያሳለፍናል በጣም ደስ የሚል ነው እነት ለመናገር ባቡር ውስጥ እንደየርካ አይመስልም ከፍርጎ ወደ ፍርጎ ስንሄድ ተለያየ ሰው ነው ያለው እንደ ቤተሰብም እንደ ተሳፋሪም በቃ የተለያየ አይነት ነገር ነው የሚሰጠው እዛ ውስጥ የነበረው ስሜትና የክፍሎቹ ብዛት ያለው አገልግሎት አሰጣጥ የጉዞ ሳይሆን በቃ ጀስ ቤት ውስጥ ያለን አይነት ስሜት ተሰምቶን ዘና ብለን እንድንጓዝ ሆነናል ማለት ነውና በጣም አሪፍ ጊዜ ነበረን በጣም አሲና በላ ሲና ገናዮ አሲና በል አሲና በል በገና ጨዋታ አሲና በል አሲና በል አይቆጥም ጌታ አሲና በል አሲና ገን አሲና ደረሰሽ ሰላም ነው ወይ እንደምን አለሽ ደህና ነሽ እንዴት አለሽ አለ እንተውቅ ስምረት ባላለህ ስምረት ኬት ነው የምንጀምረው ጉብኝታችን ነው እሺ ከዚህ እንጀምራለን መጸዳጃ ክፍል ነው በፍርጎዋችን ሁለት ሁለት መጸዳጃ ቦታ አለ አንደኛው እንደዚህ መቀመጥ እስረኛው መቀመጥ የማይችሉ ሰዎች እዚህ ላይ እንዲጠቀሙ እንረዳቸዋለን ሁለተኛው ደግሞ ዝቅ ያለ ነው ማንም ሰው መጠቀም ይችላል ይሄ እንዴት ነው በጣም ምርጥ ደስ ይላል አረ አሜዚንግ ሜን እሺ እነዚህ ምንድናቸው እሺ እንዳልኩ ያው VIP መጀመሪያው አልጋ ክፍል ነው እና ይሄኛው VIP የሚባለው 36 ተሳፋሪዎችን ነው የሚጭነው በአንደኛው ክፍል ሁለት ደረጃዎች አሉ አፐር እና ሎወር የፈለገ ከፍታው የፈለገ ደግሞ ታችኛው ጋር ተኝቶ መሄድ ይችላል ማለት ነው ጉዞ ሊያደክም ይችላል ስለዚህ ሰው አርፎ መሄድ ስለሚፈልግ በጣም ደስተኛ ነው የሚሆነው ጉዞ አሪፍ ነው ከመኪና ምናምን አንሳል ተመረጭ ነው ይሄ ቢያንስ እንደዚህ ሪላክስ ያረክ ፈታ ብለ ትጓዛለህ ቢገባ በንፋስ ቢገባ መጋኛ ወዲያውና አስቆማለን አለ መገናኛ ይሄው መገናኛ ነየው ይሄው መልድ የፊቱ ያለው ነው ኋላ የነገረው ከፊቱ ያለው ነው ኋላው ነገረው አይዞ አይዞ ብሎ ናና የመከረው በመገናኛ ነው ችግሩንም ያጣራው መምየው እዲየ እንኳን አደረሳችሁ እሺ አሁን ያለንበት ክፍል ደሞ ምንድነው ይባላል ይሄኛው ፍርጎ እሺ ያለንበት ፍርጎ ሃርድ ሲት ይባላል የመቀመጫ ክፍል ነው በዚህ ክፍል ውስጥ 118 ሰዎችን ያስተናግዳል እንዲሁም ደሞ ሻንጣዎቻቸው እንደምታዩ እዚህ ላይ ማስቀመጥ ይችላሉ ተደግፈው እዚህ መመገብ መደገፍም ይችላሉ በጣም ያምራል ይሄኛው ሃርድ ሲት ይባላል የወንበር ክፍል ማለት ነው በዚህ ክፍል ውስጥ 118 ተሳፋሪዎችን ይዘን እንሄዳለን እና ያው እንደምታዩ ዘና ብለው ቁጭ ብለው ተደግፈው እና እየበሉ እየተጫወቱ ቆሎ የማይተዋወቅ ተዋውቆ ምናምን እዚህ ተዋውቀው እኮ ፍቅርን ይገነባል ብዙ ነገር ቤትንም ይገነባል ሌላም እና ደስ ይላል አሁን የቅድሙ 28 አይነት ነው በጣም ሰፊ ነው እንዴ በምን አብስን ስለው ይሄኛው 40 60 ብንለው በጣም ሰፊና የሚያምር ስለሆነ ማለት ነው አሁን ያለንበት ፍርጎ ሁለተኛው አልጋ ክፍል ይባላል ይሄኛው አልጋ ክፍል ብሮድካስተር ክፍል አለው ይሄኛው ፓሲን ተሳፋሪዎቻችን ድሬዳዋ እንደደረሱ የደረሱበት ሜሶ እንደደረሱ ሞጆ እንደደረሱ የምናሳውቅበት ክፍል ነው ማለት ነው ይሄ ኤሲ መቆጣጠሪያ ነው አንዳንድ ብልሽቶች ሲኖሩ የኤሲ ተቆጣጣሪዎች አሉ መተው ያስተካክሉልናል ማለት ነው እና ያለንበት ሁለተኛው ማረግ አልጋ ክፍል 66 አልጋ ነው ያለው 66 ሰዎችን ተኝተው አረፍ ብለው እንዲሄዱ የሚረዳ ክፍል ነው ደረጃ አለው ላይኛው መሀከለኛው እና ታችኛው ነው ሰዎች በፈልጉበት ቦታ ላይ ተኝተው አርፈው እስከ ድሬዳዋ ወይስ እስከሚፈልጉበት ስፍራ ተኝተው እንዲጓዙ ያደርጋል ማለት ነው። ያው ረጅም ሰዓት መተኛትም ያደክማል ሰው ተቀምጠውም እርስ በርስም እየተጫወቱ እንዲሄዱ ምቹ ስፍራ ነው ብዬ ነው የማስበው።
በርግጥ የመጀመሪያ ባይሆንም አሁን ለሁለት ለሶስተኛ ጊዜ ነው የምንሄደው እና ቆንጆ ነው በጣም ባቡሩ በቃ ተስማምቶናል ሴፍ የሆነ ጉዞ ነው ይየርን ያለ ነው ቢፈልጉ ተኝተው ቢፈልጉ ወክ ያረጉ ቢፈልጉ ቁሞ ቢፈልጉ ጋደም ብለው ቻት ያደረጉ እንደ ምድር ባቡር የሚመች ፈልጉ ፈልጉ የሚመች ይፈልጉ ዘና በለ ስልክ ቻት ያረክ ይየርክ ያለውና ያለው ምቾት እዚህ ያለው አገልግሎት እንዴት አገኘው 100% በጣም ምቾት አለው ያው ሪስክም ከመቀነስ አንፃር በጣም ደስ የሚል ነው ሌሎች የቀሮቹም በዚሁ ተጓዙ ነው እንላቸው ወደ ድሬ መሄድ የምትፈልጉት ካላችሁ በዚሁ ተጓዙ ነው እንላቸው በጣም ምቾት አለው ሸከተፍ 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 ይያልከ ስንቱን አመጣው ስንቱን አጓጓስኪ ሸከተፍ ሸከተፍ የባቡር አስተባባሪ ስምረት ጋር እንግዲህ እስካሁን ድረስ የባቡሩን የተለያዩ ክፍሎች ያያየን ቆይታ አድርገናል በማሲንቆ ይሳቅ ደግሞ ታጅበን ማለት ነው ስምረት ግን በጣም ለየት ያሉ ጉዳዮችም አሏትና አሷ ላይ ከተፈጠሩ ማንጻር በጣም የሚወደድ የአይን ቀለም አለሽና ከዚህ ጋር በተያዘ የሚሰጡሽ አስተያየቶች አሉ ምንድነው እስቲ ንገሪ በጣም ያምራል ይላሉ ሌንስ አርገሻል ወይ ይላሉ ስሜንላ አንዳንዴ በትክክል አያውቁትም ጀርመናዊት ቻይና ምናምን ይላሉና ኢትዮጵያዊት ነሽ እኔ ኢትዮጵያዊ ነኝ በእናቴም ባባቴ ያው እግዚአብሔር ሰራው በቃ ላይ እንደዛ ነው እሺ ምን ትላለህ በዚህ ድንቅ ተፈጥሮ ላይ ነው ልዩ ነው አይንሽ እንደ ፓውዛ ያበራል በሩቅ አይንሽ እንደ ፓውዛ ያበራል በሩቅ እኔ ሳቅ ባላለሁ እንተዋወቅ አይንሽ ዳቦ ቆሎ ከንፈርሽ ወለላ አልታየኛል እሴት ካንች ሌላ ውበትሽ ጥሩ ነው በጣም የተሟላ ልዩ ነው ተፈጥሮሽ ከሁሉ በላይ ይለያል አይንሽ ገዳምዬ ነይ ገዳዬ እንዴ ፈጠራት እንዲሉ ይሁና እንኳንስ ገልጣው ታያለሽ ጨፍነው ልደ እኛም እንግዲህ ዞር ለማለት ሞክራናል ባቡር ውስጥና በጣም ብዙ ደስ የሚሉ ነገሮች አይተናል እኛ እንደውም ለምን ማየት ብቻ እነሱን ራሳቸውን ሆነን ለምን አንሄድም ብለን ሌላ ታሪክ ውስጥ ገብተን ነበር በጣም የገረመኝ እኔ እንደዚህ ባለሙያ ነኝ እንዴ ምግብ